ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈልጉ ወንዶች ሰልካካ ፍንጫ ያላቸው ወይም በተለምዶ መልከ መልካም ይባሉ አይደሉም። ሴቶች ቆንጆ ወንድ ማለት ሃንዲ ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። አሁን በአሜሪካን ሀገር የሚኖሩ ኢትዮጵያውያን እንደሚያቁት አፓርትመንት ተከራይታችሁ መብራት ቢበላሽባችሁ መብራት የሚሰራ ሰው መጥራት በሰዓት የሚከፈል ስለሆነ የሚያዋጣ አይደለም። ብዙ ሰዎች ራሳቸው መብራት ቀጥለው ማስተካከል ይችላሉ። የልብስ ማጠቢያ ማሽን ቢታጠብ ራሳቸው መጠገን ይችላሉ። ቤት ውስጥ በር ወይም ኮርኒስ ቢበላሽ ራሳቸው አናጢ ሆነው መጠገን ይችላሉ። ማጽዳት ይችላሉ፣ ማንጠፍ ይችላሉ፣ ማብሰል ይችላሉ። ቆንጆ ባል ማለት እንደዚህ አይነት እጅ ያለው ማለት ነው። በትምህርት ቤት ስታቁት አመለሸጋ የሆነ መልከ መልካም ግኔተኛበትን አልጋ ማያነጥፍ ባል የመጀመሪያውን አመት ባል ይሆናል እንጂ ከሚቀጥለው አመት በኋላ ደባል ከመሆን አይቀርም። ምክንያቱም ትዳሩ ስንገባ ልጅ ይወለዳል፣ አልፎ አልፎ ሚስት ታመማለች። ቡና አፍልቶ ማጠጣት የማይችል ከሆነ፣ ቧንቧ ሲበላሽ መጠገን የማይችል ከሆነ፣ ሁልጊዜ ከጎረቤት ሰው የሚጠራ ከሆነ ያ ጎረቤት ኢንፎርማል ኢንፍሉዌንሻል መሆኑ አይቀርም። ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ህይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል ማጠጣት የሚችል መንዳት የሚችል ማንጠፍ የሚችል አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ። በዚህ ቆይታችሁ ይሄን ትማራላችሁ። የምትሄዱበት ቤት አልጋ ማንጠፍ ትማራላችሁ፣ ማጽዳት ትማራላችሁ፣ ችግኝ መትከል ማጠጣት ትማራላችሁ፣ በአቅራቢያችሁ ያሉ አሮጊቶች ሽማግሌዎች ካሉ መርዳት ትማራላችሁ፣ የታመሙ ካሉ ሻወር መስጠት ገላቸውን ማጠብ ትለማመዳላችሁ። ይሄ ሁሉ በጎነትና መልካምነት በአንድ በኩል ጥሩ ባል፣ በሌላ በኩል ደግሞ በሕይወታችሁ ውስጥ ጥሩ ስንቅ ሆኖ አንድ ቀን የምታጭዱት ስለሚሆን እናንተ እድለኞች ናችሁ ያልኳችሁ በዚህ ምክንያት ነው። ቅድም ሲስተር እንዳለችው መልካም ነገር ማፍለቅ የሚችል አእምሮም የሚወጣው ከዚህ ውስጥ ነው። በጎ ነገር ማድረግ የማይችሉ ሰዎች መልካም ነገር ማፍለቅ ይቸገራሉ። ሰው የሚያስበውን ይናገራል፣ የሚናገረውን ያደርጋል።